ለአንድ ሀገር ሁለንተናዊ እድገት ወሳኝ ከሆኑ ነገሮች አንዱ ግብር ነው። ግብርን በአግባቡ መሰብሰብና ህገወጥ ንግድና ኮንትሮባንድ መከላከል ገቢን ለማሳደግ የፌደራል ገቢዎች ሚኒስቴርና የጉምሩክ ኮሚሽን ተቋማት ስራዎችን እየሰሩ ነው። ተቋማቱ በየአመቱ የሚያስቀምጧቸውን እቅዶች ለማሳካት ከሚሰሩት ስራ ጎን ለጎን የእቅድ አፈጻጸማቸውን በተናጠልና በጋራ መድረኮች ይገመግማሉ። የጉምሩክ ኮሚሽንም የገቢዎች ሚኒስቴርም በየደረጃው እቅዳችንን ለፈጻሚዎች እንዲደርስ በማድረግ እቅዱን ለማስፈጸም የሚያስፈልገውን ሪሶርስ አቅም በፈቀደ መንገድ እና ሁኔታ በማሟላት ወደ ስራ ገብተናል። በሂደቱ ከፍተኛ የሆነ የስራ መነሳሳት እንዲሁም ውጤታማነትን ያስመዘገብንበት ጊዜ ነበር ማለት ይቻላል። እንግዲህ በይህንን ስናገር ከምንም ተነስቼ ሳይሆን ለሁለታችን ተቋማት የሰጠን ተልዕኮ የሚዳሰስ የሚጨበጥ ተቆጥሮ ወደ መንግስት ካዝና የሚገባ ገንዘብ መሰብሰብ ስለሆነ ይህንን እውነት ይዘን ነው ከእናንተ ፊት ቆሜ በዚህ ሁኔታ የምናገረው። በዚህ ሂደት ውስጥ ግብር ከፋዮቻችን በአንድ በኩል በጣም ለሀገራቸው ካላቸው ፍቅር ብቻም ሳይሆን ታክስ ሁልጊዜም ሊኖር የሚገባ የኢትዮጵያ ብቻ ሳይሆን የዓለም ሀገራት ሁሉ ተግባር መሆኑን የተገነዘቡ በሂደቱ በሁለቱም መስሪያ ቤቶች ውጤታማነት ውስጥ አሻራቸውን እያሳረፉ መምጣታቸው እውን ነው። በዚህ አጋጣሚ ህግ አክብረው ለራሳቸው የሚገባቸውን ብቻ አስቀርተው የሀገርን ድርሻ በትክክለኛው ጊዜና መጠን የከፈሉ ግብር ከፋዮችን በዚህ አጋጣሚ በእናንተም በሚኒስቴር መስሪያ ቤቱ ስም ላመሰግናቸው እወዳለሁ። በገቢ አሰባሰብ ረገድ የገቢዎች ሚኒስቴርና ጉምሩክ ኮሚሽን አመርቂ ውጤቶችን ማስመዝገባቸውን በመድረኩ የተገለጸ ሲሆን በሂደቱ የሚያጋጥሙ ችግሮችን የመቅረፍ ስራዎችም ተሰርተዋል። 99 በመቶ የሚሆኑት የአገልግሎት ጥያቄዎች በወቅቱ ምላሽ እንዳገኙ ክትትል አድርገናል ማለት ነው። ባለፉት 6 ወራት ውስጥ የተቀሩት ከአንድ በታች ፐርሰንት የሚሆኑት አገልግሎቶች እንግዲህ ከ47000 በላይ አገልግሎት ነው የሰጠነው። ከዚህ ውስጥ በቁጥር ትንሽ አይደለም 1% ማለት ትንሽ ስላልሆነ እሱ ላይ ያሉት ጉለቶች ምንድናቸው በእኛም በግብር ከፋዩም በኩል መታየት ያለባቸው ምንድናቸው ብለን ለይተናል። ለምሳሌ ከክሪላንስ አሰጣጥ ጋራ ግብር ከፋዩ ከዕዳ ነጻ መሆንን ጨምሮ ማሟላት የሚገቡት ጉዳዮች አሉ። ይሄን ሳይሟሉ የሚቀርቡ ጥያቄዎች አሉ። የተመላሽ ጥያቄዎች ተረጋግጠው የሚመለሱ በመሆኑ እስከ ኦዲት ድረስ ሄደው የሚረጋገጡ ጉዳዮች የሚወስዱት ጊዜ መኖሩ ብቻ ሳይሆን ተመላሽ ይገባኛል ብሎ ያቀረበው ግብር ከፋይ እንደማይገባው የሚሰጡ ምላሾች የሚፈጥሩት ቅሬታ ሊኖር ይችላል። ለመርካትም ሊፈጥሩ ይችላሉ። ቅሬታ የሚያቀርብ ግብር ከፋይ ወይ ለግብር ከፋዩ ይወሰንለታል ወይ ደግሞ ለተቋማችን ይወሰናል። እስካሁን ባለፉት 6 ወራት ታክስ ከፋዩ በተሰጡት የታክስ ውሳኔዎች ላይ ባቀረባቸው ቅሬታዎች እኛ ከ90 በመቶዎቹን ምላሽ ሰጥተናል። ይሄን ምላሽ ስንሰጥ ከቀረቡት የቅሬታ ኬዞች ውስጥ 12 በመቶ ብቻ ነው ለግብር ከፋዩ የተወሰነው ማለት ነው። ሌሎቹ 50 በመቶ ለተቋሙ ነው የተወሰነው። እንዲሁ ደግሞ 38 በመቶ ደግሞ መልሶ እንዲታይ የተወሰነ ነው። ይሄ በመሆኑ ምክንያት ግብር ከፋዩ ይገባኛል ብሎ ያቀረበበት ቅሬታ ሙሉ በሙሉ መልስ ላያገኝ ስለሚችል የሚፈጥራቸው ቅሬታዎች ወይም ያለ መርካት ሐሳቦች ሊኖሩ ይችላሉ። እነዚህ እንግዲህ ከግብር ከፋዩ ጋር በመናደርጋቸው ውይይቶች መተማመንን እየፈጠርን መሄድ የሚጠይቁ ይኖራሉ። ሁለቱ ተቋማትና በቅርንጫፍ ጽሕፈት ቤቶች በቋሚነት ለግብር ከፋዮችና ደንበኞቻቸው ስልጠናዎች በመስጠት የግንዛቤ ፈጠራ ላይ ትኩረት አድርገው መስራታቸው የግብር ከፋዩ የሚሰበሰበው ገቢ ከፍ ለማድረግ ትልቅ አስተዋጽኦ አድርጓል። በአጠቃላይ የሚለካው በገቢው ድርሻ ከሆነ ወደ 97 ነጥብ በላይ ከ97% በላይ እቅዱን አሳክቷል ቅርንጫፉ። እንግዲህ ይሄ አፈጻጸም ከባለፈው አመት ሲታይ ከ300 ሚሊዮን ብር በላይ ጭማሪ ያሳያል ማለት ነው።
ስለዚህ ከገቢ ደረጃ አጠቃላይ አፈጻጸም ውጤታማ ነው ብለን መናገር እንችላለን። ይሄ ለማሳካት እንግዲህ ብዙ ዘርፈ ብዙ ስራዎችን ስንሰራ ቆይተናል። አንደኛ የግብር ከፋይ ከማስተማር ግብር ከፋይን በተለይ በቅርንጫፉ በተለይ በሶስት ቋንቋዎች በአፋን ሶማሌ በኦሮሞ ከእንደገና ደግሞ በአማርኛም ጭምር በሶስት በተለያዩ ቋንቋዎች በድሬ ቲቪ በሬዲዮ ፋና በአካባቢ ትምህርት ሲሰጥ ቆይቷል ማለት ነው። እንግዲህ ይሄን ብቻ አይደለም በየጊዜው የግብር ከፋዮቹ ቅናና ሽልማት መኖሩ የግብር ከፋዩ ጋር ያለውን ኢንተራክሽን የተሻለ እንዲሆን አድርጎታል ማለት ነው። እንደምታውቁት እንግዲህ የ2016 በጀት አመት በገቢው ከፍተኛ እቅድ የተያዘ እንደመሆኑ መጠን ከመጀመሪያው በቂ የሆነ የዝግጅት ምዕራፍ ተደርጓል። ለምሳሌ አክል የአማራሪና የፈጻሚ ዝግጅት የእቅድ ዝግጅት ተደርጎ ስምሪት ተሰጥቶ ባለፉት 6 ወራት ሰፊ ስራዎችን ሲሰራ ቆይተናል። በዚህ ሂደት ውስጥ እንግዲህ የነበሩት ጥሩ ተመክሮችና እንደዚሁም ደግሞ ያጋጠሙት ተግዳሮቶች ተለይቶ ሰፊው ውይይት የተደረገበት ይገኛል ማለት ነው። እንግዲህ በአጠቃላይ እንደ ተቋም ስንመለከት ገቢዎች ሚኒስቴር በብዙ ሁኔታዎች ውስጥ ሆኖ በገቢ አፈጻጸሙም በፊዚካል ስራዎቹም እምርታ ያስመዘገበ ይገኛል። የኛ ቅርንጫፍ ጽፈት ቤትም እንደዚሁ ባለፉት 6 ወራት የገቢ አፈጻጸማችንን አጠቃላይ የገቢ ፊዚካል ስራዎቻችንን በተሻለ ሁኔታ እየተፈጸመ ነው የሚገኘው። ባለፉት 6 ወራት ካቀረብነው እቅድ 100% ከገቢ አኳያ አሳክተናል። ከፊዚካል ስራዎች አኳያም እንደዚሁ ጥሩ ውጤት አስመዝግበን ነው እንግዲህ በግምገማው ላይ የተሳተፍን የሚገኘው። የገቢዎች ሚኒስቴርና ግምሩክ ኮሚሽን ህጋዊ ነጋዴዎችን በማበረታታት እንዲሁም ህገወጦችን በመከላከል የአሰራር ሂደቶችን በማዘመን ከታክስ ሊገኝ የሚገባውን ሀብት ለመሰብሰብ እንዲቻል ትኩረት አድርገው እየሰሩ ነው። በዚህ በጀት አመት ወደ 210 ቢሊዮን ብር ለመሰብሰብ ነው ታቀደው። ከዚህ ጋር ተያይዞ እቅዱን ለማሳካት በጣም ዘርፈ ብዙ ስራዎች ናቸው ሲሰሩ የነበሩት። ከዚህ ጋር ተያይዞ በዚህ በስድስት ወር በጣም ብዙ ገቢ ነው የተሰበሰበው እና ይሄኛው በተለያዩ ቅርንጫፍ ጽፈት ቤቶች ናቸው ሲሰበሰቡ የነበረው። ከዚህ ውስጥ ሞጆና ቃሊቲ ጉምሩክ ቅርንጫፍ ጽፈት ቤት የምንሰበስበውን ገቢ ወደ 58% አካባቢ ነው የሚሸፍኑት። ሌሎች ኤርፖርት አዳማ ድሬዳዋ ደግሞ ወደ 30% አካባቢ ነው የሚሸፍኑት። ሌላው ወደ 9% አካባቢ ነው የሚሸፍኑት ማለት ነው። ከዚህ አኳያ በዋና መስሪያ ቤት የምንሰበስበው አጠቃላይ ገቢ ለቅርንጫፍ ጽህፈት ቤቶች በመደልደል ነው ስንሰበስብ የቆየ ነው ማለት ነው። ከዚህ ጋርም ተያይዞ የህግ ተገዥነት ስራዎችን ማረጋገጥ ነው በኢትዮጵያ ጉምሩክ ኮሚሽን ስራዎች የሚሰሩት። ከዚህ ጋር ተያይዞ የኮንትሮባንድ መከላከል ስራዎችን ነው ስንሰራ የነበረው። ከዚህ ጎን ለጎን ደግሞ የንግድ ማጭበርበር ስራዎችንም መከላከል ነው ስንሰራ የነበረው። ከዚህ ከኮንትሮባንድ መከላከል ጋር ከተለያዩ ቅርንጫፍ ጽህፈት ቤቶች በተለይ ሞያሌ የዚህ ቦርደር ላይ የሚገኙ ቅርንጫፍ ጽህፈት ቤቶቻችን እንደነ ጅጅጋ፣ ሞያሌ፣ ድሬዳዋ እና ሌሎች ቅርንጫፍ ጽህፈት ቤቶች ጋርም ከዚህ በኮንትሮባንድ መከላከል ዙሪያ ዘርፈ ብዙ ስራዎችን ነው ሲሰሩ የነበሩት ማለት ነው። ሌላው ከዚህ ከአሰራሮች የገቢ አሰባሰቡን ከማረጋገጥ አኳያና ተገልጋዩንም ቀልጣፋ አገልግሎት ከመስጠት አኳያ ጉምሩክ ኮሚሽን አሰራሮችን በየጊዜው እየፈተሸ አሰራሮች አዳዲስ አሰራሮችን እንደ ሁኔታው እየቀረጸ ስራ ላይ ያሉትም አሰራሮች ህጎች፣ የህግ ማዕቀፎችን፣ የአሰራር ማዕቀፎችን፣ ጥናቶችን በየጊዜው እያሻሻለ እና የሪፎርም ወይም ደግሞ የለውጥ ሂደት ላይ ያለ በጣም ትልቅ ተቋም ነው ብሎ መውሰድ ይቻላል ማለት ነው። አጠቃላይ
ሁሉንም ቅንጫስፈት ቤቶች ጉምሩክ ኮሚሽንንም ጨምሮ ያሉ አመራሮችን ፑል አድርገን አንድ ላይ አምጥተን በከፍተኛ አመራር ደረጃ ትንሽ ገባ ብለን የምናይበት ስራዎቻችንን ገባ ብለን የምናይበት አቅጣጫም የሚሰጥበት መድረክ ስለሆነ በተለይ በየሶስት ወሩ አይ ቲንክ ባለፈውም የሶስት ወሩን እንደዚህ ድሬዳዋ ላይ አድርገን ነበር አሁን ደግሞ አዋሳ ላይ አድርገናልና እንደነዚህ አይነት መድረኮች የጋራ መግባባት ሁሉም አመራር ስራ ላይ ነው ያለው ሁሉም አመራር በራሱ ስራዎችን ይመራል ይገመግማል ይከታተላል ውጤት መምጣት አለመምጣቱን ያረጋግጣል እንደዚህ አይነት መድረኮች ደግሞ ሳይጠበቁ ክፍተቶች ካሉ የሚታረምበት ራሱ ይቻላል አሰራር አለ ነገር ግን በጋራ ደግሞ ቁጭ ብሎ ባለፉት 6 ወራት የተሰሩ ስራዎች ዋናውና እቅዶቻችን ዙሪያ ለአመራሩ ቀርቦ የሁለቱም ተቋም ሪፖርት ቀርቦ ከሪፖርቱ በመነሳት ምንድናቸው የሰራናቸው ጥሩ ጎኖች አንዱ ጋር የተሰራው ጥሩ ጎን ሌላው እንዲወስድበት አንዱ ቅንጫፍ ላይ የተሰራው ጥሩ ጎን ሌላው እንዲማርበት ሌሰንስ እንዲወስድበት አንዱ ጋር ያለው ክፍተት ደግሞ ሌላው እንዴት እንዳረመው የሚማርበት መድረክ የዋናው መስሪያ ቤቱም ደግሞ አመራር እነዚህን መድረኮች ተጠቅሞ አቅጣጫ የሚያስቀምጥበት መድረክ ስለሆነ እንደ ገቢዎች ሚኒስቴር እንደዚህ በየኳርተሩ የምናደርጋቸው መድረኮች ውጤት ለማምጣት ከፍተኛ ድርሻ አለው ብሎ መውሰድ ይቻላል የሥራ ማካል ነው ብሎ መውሰድ ይቻላል በገበያ ሰባሰብ ሂደቱ ማነቆ የሆኑ ችግሮችን ከመረጃት ባሻገር የቅርንጫፍ ፈቤቶች መልካም ተሞክሮችና ልምዶችም በመድረኩ ቀርበዋል። የኮንትሮባንድ መከላከሉን ብናይ በጣም የላቀ አፈጻጸም ኦልሞስት ወደ 240 ሚሊዮን ብር የሚጠጋ የኮንትሮባንድ ቃ ለመያዝ ታቅዶ ወደ 796 ሚሊዮን ብር የሚያወጣ የኮንትሮባንድ ቃ በቁጥጥር ስር መዋል የተቻለበትና የላቀ አፈጻጸም የተመዘገበበት ነው። ሁለተኛው ገቢ ነው። የሚያዙ ኮንትሮባንዶች የሚወገደው ተወግደው የሚሸጠው ለሰባይ ድጋፍ የሚውለው ለሰባይ ድጋፍ ውሎ የሚሸጡን ብቻ በመሸጥ የ113% ስኬታማ አፈጻጸም የተመዘገበበት ነው። ሌላኛው ትራንዚት ማሳለጥ ነው። በትራንዚት ማሳለጥ ውስጥ ኮንትሮባንድም ተከላክሎ የሚመጣበት በርካታ ሀገር አደጋዎች አሉ። እነሱን ህጋዊውን ከህገወጡ በመለየት በተሰሩ ስራዎች እንደ ሀገር ጥሩ የሚባል ስኬት ማስመዝገብ የተቻለበት ሁኔታ ነው ያለው። እንግዲህ በዚህ የስድስት ወር አፈጻጸም አዋሽ ላይ ጥሩ ነገሮች ታይቷል ተብሎ የሚታሰቡት እንደ መንግስት የውጭ ምንዛሪ በገንዘብ ሚኒስቴር በኩል እንዳይሰጣቸው የታገዱ እቃዎች አሉ። እነዛ እቃዎች ከህጋዊ እቃ ጋር እየተቀላቀሉ የሚመጡበት ሁኔታዎች በመፈጠሩ በዚህ ባለፈው 6 ወራት ውስጥ ኦልሞስት ወደ 4 የሚሆኑ ኮንቴነሮች በቁጥጥር ስር በመዋል በእነሱ ውስጥ ግምቱ ከ200 ሚሊዮን ብር በላይ የሆነ እቃ በቁጥጥር ስር መዋል የተቻለበት ሁኔታ ነው ያለው። እንዲሁም ደግሞ በሻግ የሚንቀሳቀሱ እቃዎችን ለመቆጣጠር በተደረገ ጥረት በቁጥር ከ5000 በላይ የሚሆኑ ስማርት የሞባይል ቀፎዎችን ሁሉ በቁጥጥር ስር ማዋል የተቻለበት ነው እና አዋሽ ጉምሩክ ያው ኮሚሽኑም ልዩ ትኩረት ሰጥቶት በቴክኖሎጂም ጭምር እንዲታገዝ የማድረግ ስራዎች ክትትልና ድጋፉም ያን ያህል በኮሚሽኑ ተጠናክሮ የቀጠለበት ሁኔታ ያለ በመሆኑ አሁን ኬላ የሚሸጥበት ተጽዕኖ መፍጠር የሚችልበት ኮንትሮባንዲስቱ አዋሽንና አልበረከቴን ለማለፍ አንድ ሁለት ሶስት ጊዜ ማሰብ የሚችልበት ሁኔታ ላይ የደረሰበት ተጽዕኖ መፍጠር የተቻለበት ስራ የተሰራበት ነው ማለት ይቻላል። እንደ አጠቃላይ በተለይ ከኮንትሮባንድ መከላከል ስራዎች ጋር ሲያያዙ የሚሰሩ ስራዎች ሁልጊዜ አልጋ ባልጋ ሆነው በሚጆት ውስጥ ሆኖ ስራዎች ይሰራሉ ማለት አይደለም። ብዙ በርካታ ችግሮች ያጋጥማሉ። ዋናው ግን ችግሮቹ ላይ ብቻ ቆሞ መቅረት ሳይሆን ከችግሮቹ ባሻገር አስቦ የኮሚሽኑ የተሰጠውን ተልእኮ ሀገራዊ ተልእኮ እንዴት ማሳካት አለበት የሚለው ላይ ከሌሎች ባለድርሻ አካላት ጋር ለምሳሌ ከክልሉ ጸጥታ ዘርፍ ጋር ያሉ የሚስተዋሉ ችግሮችን በጋራ በመገምገም በመከላከል ረገድ ቀደም እንዳልኩት ኮንትሮባንድ በአንድ ተቋም ብቻ የሚሰራ ሳይሆን የነበሩ ችግር ገምግመን በጋራ አንዱ ቅንጅታዊ ስራ ዝቅተኛ መሆን በወቅቱ ስራዎችን እየገመገሙ አለመሄድ እኩል አንደርስታንዲንግ ኮንትሮባንድ እና ህገወጥን የሚያሳድረውን አሉታዊ ተጽዕኖ እኩል አለመረዳት ሁኔታዎች ይስተዋሉ የነበሩ ናቸው። እነዚህን ግን
ከክልሉ ጋር በሰራናቸው የጋራ ቅንጅታዊ ስራ የጋራ ግምገማዎች ያሻሻልን መተን የተፈቱ ያሉ ችግሮች ናቸው። የጉምሩክ ኮሚሽንም በግማሽ የበጀት አመቱ በገበያ አሰባሰብ በህግ ተገዥነትና ከተቋማዊ አቅም ግንባታ ላይ አተኩሮ በመስራቱ አበረታች ውጤቶች መገኘታቸውም ተገልጿል። በጣም በርካታ የሆኑ ሶርሶች አሉ። እነዚህ ሶርሶች ኤግዞስቲቭ በሆነ መልኩ ወደ ገበያ መቀየር ስራ ላይ የነበረው የአመራር ርብርብ፣ የፈጻሚዎች ርብርብ፣ ስምሪት በጥንካሬ ጎን ነው በብዙ መልኩ የሚገለጹ አሉ። እነዚህ ተደማምረው ለገበያ መገኘት አስተዋጽኦ አበርክተዋል። እነዚህን ገምግመናል። በተመሳሳይ ደግሞ ከዚህ በላይ መስራት ወደ ገቢ መቀየር የሚያስችሉ እድሎችም ነበሩ። የቀሩ ጉዳዮችን ማየተናል። ለምሳሌ በኦዲት ግኝቶቻችን የተገኙ እዳዎች በጣም በርካታ ናቸው። እንደምታዩት ወደ 16 ቢሊዮን ብር የተገመቱ የኦዲት ግኝቶች አሉ። ኦዲቶች በዛ ልክ ኦዲት ተደረገው መገኘታቸው አንድ ትልቅ ውጤት ነው በራሱ። ምክንያቱም ብዙ ስምርቶች አሉ። የኦዲት አካላቶቻችን ኦዲቱ ለማግኘት ያለፉባቸው መንገዶች የሰራቸው ስራዎች በጣም በርካታ ናቸው። በዚህ ደረጃ ተሰርተው የኦዲት ግኝቶቹ በዚህ መጠን ታውቋል። ግን ደግሞ ከነዚህ የኦዲት ግኝቶች የበለጠ ገቢውን መሰብሰብ እንዲቻል ቢያንስ ሙሉ በሙሉ 16 ቢሊዮኑን ባለፉት 6 ወራት ብቻ ገቢ ሰብስበን እንፈጽማቸዋለን ብሎ መደምደም ባይቻል እንኳን ከፍተኛ መጠን ያለውን ወደ ገቢ መቀየር የሚያስችል እድል ነበረ። በዚህ ደረጃ ያረግናቸው ስምርቶች ጉድለት ምን ነበሩ? የተመረጠበት አግባቡ ምን ነበረ? የሚሉትን ክፍተቶችንም ጭምር እግረ መንገድ በሚገባ ያየንበት ባለቤትም ያበጀንበት ሁኔታ አለ። በተቋም ደረጃ በጣም መርካታ ስኬቶች የተመዘገቡበት 6 ወር ነው ማለት ይቻላል። ይሄ እንግዲህ ከተቀመጠ እቅዱ ደግሞ የተቀደው ከስትራቴጂክ እቅዱ አንጻር ነው። ስለዚህ ከዚህ አንጻር ሲታይ በብዙ መንገድ የተሻለ ውጤቶች የተመዘገቡበት እንደሆነ ለማየት ሞክረናል ማለት ነው። በተለይም ደግሞ የመፈጸም አቅም እያደገ የመጣበት ሁኔታ ያለ፣ የቅንጅት ስራዎች እየተሻሻሉ የመጡበት ሁኔታ ነው ያለው። በተለይ እኔ የምመራው የህግ ተገዥነት ዘርፉ በጉምሩክ ብቻ የሚፈጸም አይደለም። በፌዴራልና በክልል የጸጥታ ተቋማት ጭምር የጋራ ርብርብ የሚጠይቅ ስራ ነው። ናሽናሊም በጋራ ታቅዶ የጸረ ኮንትሮባንድ ግብረ ኃይል ተቋቁሞ እቅድ ወጥቶ በዛ ልክ እየተገመገመ ችግሮች እየታረሙ የነበረበት ጊዜ ነው ማለት ነው። በተለይ ኮንትሮባንድ ስናወራ የገቢ ኮንትሮባንድ አለ፣ የወጪ ኮንትሮባንድ አለ ማለት ነው። ሶ የመያዝ አቅማችን በጣም እያደገ ያለበት ሁኔታ ማየት ይችላል። ኦልሞስት በጥፍ ደረጃ እያደገ ያለበት ሁኔታ ነው ያለው። በአጠቃላይ በገቢና ወጪ ኮንትሮባንድ ከ7 ቢሊዮን ብር በላይ ሀገር ልታጣ የነበረውን ያዳንበት ሁኔታን ስናይ ይሄ የጉምሩክ ከፌዴራል ፖሊስ ኮሚሽን እና ሌሎች የክልል የጸጥታ አካላት ጋር በጋራና በተናጠል የተሰሩ ስራዎች ውጤት ነው ማለት ይቻላል። በሌላ መንገድ ደግሞ እዚሁ ሳለ የገቢና ወጪ ኮንትሮባንድ አሁንም ፍሰቱም ፈታኝ እንደሆነ፣ ከዚህ በላይ ስራ የሚጠይቅ እንደሆነ ለማየት ሞክረናል ማለት ነው። ሁለተኛው የተግባቦት ስራዎቻችን የህግ ተገዥነትን ለማረጋገጥ አንዱ ማስተማር ነው። ስለዚህ ከዚህ አንጻር በተለያዩ ፕላትፎርሞች በርካታ ስራዎችን ሰርተናል። ወደ 36 መድረኮችን ፈጥረናል ማለት ነው። ከሚመለከታቸው ቁልፍ ስቴክሆልደርስ ጋር ውይይቶች አድርገናል፣ መክረናል። በጋራ እቅዳችን መሰረት ያሉ ችግሮችን እየለየን እሱ ላይም የህግ ተገዥነት ከማረጋገጥ አንጻር የተሻለ ስራ መስራታችንን ገምግመናል ማለት ነው። በሶስተኛ ነገር ያለው የንግድ ማጭበርበር ጋር ያለውን በተለይ የኢንተለጀንስ ስራዎቻችን ውጤታማነት፣ የደረቅ አወጣጥ ኦዲት ውጤታማነት፣ ከአገልግሎት አሰጣጡ ወይም ከፋሲሊቴሽኑ ጋር ያላቸውን ተጽዕኖ ጭምር ገባ ብለን ያየንበት ሁኔታ ነው ያለው ማለት። ስለዚህ በውጤታማነትም በሽፋንም እያደገ የመጣ መሆኑን ለመገንዘብ እና ለመረዳት የቻልንበት ሁኔታ ነው ያለው ማለት ከስድስት ወር እቅድ አፈጻጸም አንጻር ማለት ነው። ገቢን በማሳደግ ሂደት ቅንጅታዊ አሰራሮችን ማጠናከር እንዲሁም የግንዛቤ ስራዎች አወንታዊ እገዛዎችን እያደረጉ ይገኛሉ። አሁን ባለው ሁኔታ ለታክስ ከፋዩ የሚደርሱ ውሳኔዎች በኢሜይል አድራሻው
በቀጥታ የሚደርስበት ይሄ ደግሞ ስለመድረሱ በራሱ በሲስተሙ የምናረጋግጥበት ልማት የሲስተም ልማት ተለምተው ሙሉ በሙሉ ወደ ተግባር ገብቷል ማለት አሁን ከግብር ከፋዩ ከዚህ አንጻር የምንጠብቀው ወደ ታክስ ባለስልጣኑም ቀርቦ ትክክለኛውን የስልክና የኢሜል አድራሻቸውን ያልሰጡን ግብር ከፋዮች ሁሉም ቀርበው ባጠረ ጊዜ ውስጥ ይሄን አሟልተው ይሄንን ምቹ አገልግሎት እንዲጠቀሙበት ማድረግ ያስፈልጋል ማለት ነው። ሁለተኛው ከቴክኖሎጂ ጋር እየሰራ ነው የኢፔይመንት ስርዓታችን ኢፔይመንት ምንለው የታክስ ክፍያዎችን ባለበት ሆኖ ግብር ከፋዩ የሚከፍልበት ስርዓት ዘርግተን ተግባራዊ ስናደርግ መቆየታችን ይታወቃል። ይሄ ግን ግማሽ ያህሉን ግብር ከፋይ ተደራሽ ያደረግንበትና እንዲሁ ደግሞ ሁሉንም የክፍያ ስርዓቶችን ሳይሆን ወቅታዊ ታክሶችንና በክፍያ ያሳወቀውን ግብር ከፋይ ብቻ የሚያስተናግድ ነበር የነበረው። በዚህ 6 ወር ግን የኢክፍያ ስርዓታችን ሁሉንም የክፍያ ስርዓቶች እንዲያስተናግድ ለምሳሌ እዳ ያለበት ግብር ከፋይ እዳውን በዚህ ስርዓት ባለበት ሆኖ መክፈል እንዲችል ቁጣቶች ካሉ ቁጣቶችን መክፈል እንዲችል የክፍያ ስምምነት ሂደት ላይ ያለ ግብር ከፋይ የክፍያ ስምምነት የገባባቸውን ግዢያቶች ጠብቆ በዚህ ስርዓት መክፈል እንዲችል እንዲሁም ደግሞ አለኛ ለውን ታክስ ፓርሻል ፔይመንት ምንድነው በከፊል ታክስ የመክፈል ስርዓት በማኑዋል ነበር ይስተናገድ የነበረው አሁን አለኛ ለውን በከፊል ቢፈልግ አንድ ጊዜ ቢፈልግ ሁለት ሶስት ጊዜ አከፋፍሎ መክፈል የሚችልበት ከተለያዩ ባንኮች በቀጥታ ወደ ታክስ ባለስልጣኑ ታክስን ማስተላለፍ የሚችልበት ፓርሻል ፔይመንት ስርዓት ዘርግተን ተግባራዊ ይሄንንም ሙሉ በሙሉ ከጥር ወር ጀምሮ ወደ ተግባር አስገብተናል። ወሩቱ ተቋማት የግማሽ አመት የከዳፈታጻም ሪፖርት በቀረበበትና በተገመገመበት መድረክ ላይ በቀጣይ አትኩሮት የሚደረግባቸው ጉዳዮች ውይይት ተካሂዶባቸዋል። እንግዲህ በቀጣይ ዋናነት ያስቀመጥናቸው የስራቱ ፈተና የሆኑትን የሌብነትና የስነምግባር ችግሮችን በሚገባ ከውስጥም ከውጭም ያሉትን ማረም እዚህ ላይ ጠንካራ የሆነ አመራር መስጠትና መምራት ያስፈልጋል የሚል አቅጣጫ ተቀምጧል። ሁለተኛ የአመራር ሁኔታችን በጣም ጠበቅ ያለ አመራር ስርዓት የሚጠይቅ ነው። የዓለም አቀፍ ንግዱን የተጀመረውን የለውጥ ስራ ወደፊት ማስቀጠል ጋር በተገናኘ ምንም አይነት መንገራገጭ እንዳይገጥም አመራሩ ጠበቅ ብሎ መምራት እንዳለበት የአመራር ሁኔታ በደንብ የታየበት ሁኔታ ነው ያለው። ምክንያቱም አመራር ማቀናጀት እና መደገፍ መከታተል ማስተካከያ እርምጃ መውሰድ የአመራር ሚና ከመሆኑ አንጻር የአመራር ሁኔታችን ላይ ገባ ብለን ያየንበትና በቀጣይ እዚያ ከሌታዩ ጉድለቶችን ወጥ ከማድረግ አንጻር አቅጣጫ የተሰጠበት ሁኔታ ነው ያለው። ሌላው የቅንጅት ስራዎቻችን በጣም በአገልግሎት አሰጣጡም በኢንፎርስመንት ዊንጉም አሁን ካለበት ደረጃ ከፍ ባለ ደረጃ በየደረጃው የምንወስዳቸው ማስተካከያ እርምጃዎች ይኖራሉ ከስቴክሆልደርስ ኢንጌጅመንት ጋር ይሄም የተቀመጠበት ሁኔታ ነው ያለው ማለት ነው። ሶ ወደ ሀገር ውስጥ የሚገባና ከሀገር ለሚወጣቃ ተዋናዩ ብዙ እንደመሆኑ መጠን ከባንክ ስርዓቱ ጀምሮ በእያንዳንዳችን ተቋም የሚኖረን የቁጥጥር ያሰራር ስርዓት አገልግሎትን የሚያሳልጥ የቁጥጥር ስርዓቱ ላይ ደግሞ ውጤታማ እንዲሆን ማድረግን ያስፈልጋል። ወጥ በሆነ መልክ ችግሩን ለመከታተልና ለመቆጣጠር ከሚሰሩ አካላት ጋራ ጠንካራ ቁርኝት ጠንካራ ህብረት እየፈጠሩ እንዲሄዱ የማድረግ ስራን በተከታታይ መስራት ይፈልጋል። በሌላ በኩል ደግሞ ለኮንትሮባንዲስቱ ባለመስራትን ባለመከታተል ባለማወቅ ባለመያዝ ወይም ደግሞ እንዲያዙ ባለማድረግ ከተያዙ በኋላ ደግሞ እንዲለቀቁ በማድረግ በግልጽም በስውርም የነዚህ ህገወጥ አካላት አቅም ሆኖ እየሰሩ ያሉ አካላትን ደግሞ በተከታታይ የማረም በግ እንዲጠየቁ የማድረግ ስራን በአንድ በኩል መስራት ይፈልጋል። በተከታታይ ከችግሩ በተቃራኒ ሆኖ ተደራጅቶ ሁለጊዜ ውጤት ማምጣት ላይ ትኩረት ያደረገ የኮንትሮባንድ መከላከልና የህገወጥ ንግድ ቁጥጥር ላይ ሰፊ ተከታታይ ስራ ይፈልጋል። ይሄ ደግሞ ከሁሉም አመራር የሚፈለግ ቁልፍ ነገር ነው። ከሁሉም የህብረተሰብ ክፍል የሚፈለግ ቁልፍ ተግባር ስለሆነ ብዬ ነው በዛ ደረጃ ስራዎችን ብንሰራ ችግሩን መቆጣጠርና መከላከል እንችላለን ብዬ አምናለሁ። በስድስት ወራት የሄድንበትን መንገድ በአግባቡ መረዳት መገንዘብ ምን ብናደርግ ምን ቀርቶናል ምን ማድረግ እንችል ነበር ምን ሳናደርግ ቀረን የሚሉ ነገሮች ካሉ በዚህ ውይይት ላይ በቂ ግንዛቤ ያዝባቸዋል። ሁለተኛው ከዚህ መድረክ የሚጠበቀው በዋናነትም የሚጠበቀው በሚቀጥሉት 6 ወራት አሁን አመቱ ከዚህ በኋላ እየቀነሰ ያለቀ ስለሚ 9 ወር ላይም አንድ ዙር ነው ያለው።
ስለዚህ አመቱ መጨረሻ ላይ የበጀት አመቱ ከተዘጋ በኋላ ውድቀት ከመገምገም ስራዎችን ስቲል የማስተካከል እድሉ ስላለ ከስር ከስር ያዩ መሄድ ውጤትን ካለ ሪኮግናይዝድ ያደረጉ መሄድ ተገቢ ስለሚሆን ከመድረኩ አንዱ የሚጠብቀው በሚቀጥሉት 6 ወራት ምንድነው መስራት ያለብን ምን ላይ ነው ማተኮር ያለብን ያስቀመጥናቸው ታርጌቶች አሉ። ያው እንደ ተቋም 4 ግቦች አሉ። በአራቱ ግብ ስር የተቀመጡ ዋና ዋና ተግባራት በአመቱ መጨረሻ እያንዳንዱ ግብ ከየት ደርሶ የት ይደረስበታል፣ እያንዳንዱ ግብ ምን ይሳካል ተብሎ ከውጤት አንጻር የተቀመጡ ግቦች አሉ። እነዚህ ግቦች በትክክል እንዲሳኩና በከፍተኛ ደረጃ እንዲሳኩ መግባባት ፈጥረን የምንለያይበት ነው። አይ ቲንክ በዚህ ደረጃ ደግሞ ተግባብተን ከተለያየን በመሃል እነዚህን እየሰራን ያለን የሚፈጠሩ አንዳንድ ክፍተቶች ደግሞ ካሉ በመደበኛው የውይይት የክትትል ስራችን ከስር ከስር እያረምን እንሄድና በአመቱ መጨረሻ ያው በተሻለ ውጤት ለመገናኘት እና ያንን ውጤት ደግሞ በጋራ ሴሬብሌት ለማድረግ ታሳቢ አድርጎ የተዘጋጀ 6 ወር መድረክ ነው ብሎ መውሰድ ይቻላል። በአዋሳ ከተማ በተካሄደው የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2016 በጀት ዓመት የ6 ወራት እቅድ አፈጻጸም መድረክ ቀጣይ አቅጣጫዎችን በማስቀመጥ ተጠናቋል።